Afriku balu gacena gottassino tigluppe moye kadawello millie moye wajulle salfachishinote adu qellete ayyan hawalle mittoti bena lemina la malki adu qellete ayyana kerunni lishinke adu qellete ayyani tonasettu settana settu marota dirinni Ethiopia kade gashate daino ha Italia qellonni acallakkekkinni kadotenni gashitanno Europe wajulle Afriku kolidi qeltino qellete sumudati وندي هون كلو تكتلين يا عروت ثم اللس باغني ويول مريم من عالم الرحم نال اكلي اكلي علال جن ان انتنا طور ان انتنا طور يشوا طور يمن طور وريلو نغناي بزي غزي وريلو طبقني يا عروتنا كله ما قطعا ينبروت بالاباتوج غجوج طوراچون يزو ود سمين ودى ورالو ودى تجري ودى ولو ودى تجري نزمتت نا زي لعل اس امني لكت عندو ينون تجدى بارون كواتيني اليرى ورالو ولو تمينو مان داناكي غباكي هاتو نقالتكي سياترى داينو ديناتي يدى باتكي توكي نو دينو اجركن دمبركن هامانوتين مستين نمن هالليدى فريمت اتالاتنو بلو ሲነግሩት ወደ ኋላ ይሸሸል ማላ ሀገር ተነስተው እንግዲህ እንደምታውቀው እስከ አድዋ ድረስ በግር ነው የተጓዘው ያጦር ስንት ጊዜ እንደሚፈጅበት አስብ ጎባተ መሬሪን ከአድዋ ገሻ ሀተ ኦላንቶ ለከተን ያድን ሚኒሊክ ቦጫሳ ወረኢሉ ጣንዶይኖ ኦላሞኒው አማጀ ለሚና ሰሱኒት ተነያና መሬሮ ዶጎ ተናኒት ሄኖኒው ጉዞ ጊዜ መጓዝ ነው የአድዋ ጦርነት የተደረገው የካቲት 23 ቀን 1888 ዓመተ ምህረት ነው። ኢጣሊያኖች 20 ሺህ እኛ 73 ሺህ ሆነን የተዋጋነው። በጦር መሳሪያም በልጠናቸዋል። በብልጠትም በልጠናቸዋል። በጦር ታክቲክም በልጠናቸዋል። ኢጣሊያኖች ካመጡ ሰራዊት ውስጥ 89.5% ካገልግሎት ውጭ ሆነዋል 89.5% ኢትዮጵያ ለመከላከል ካቀረበችው ሰራዊት 16.7 ብቻ ነው የተጎዳባት የተረፈው በጤናው ነው ወደ ቤቱ የተመለሰው እንደዛ ከሆነ ኢጣሊው አጥተዳግነው ኦላንቶ ግዶኒ ጥቡን ሰተና ሆንስ አንጋ ገዋዳንቲኖንስ ኢትዮጵያ ጋርጋሮሽ ሆሮንስ ድን ኦላንቶ ግዶኒ ቶናሌ ቢጥለ ለማላንጋ ጫላ ገዋዳንቲኖ ጋንቶሁ ከየሩን ሚኒስትራግን حتى كي قدن ساني لاموكومي إتاليو كافادامانو إتيوبياو كيشتنوري منيليكي فيرو إتالياو آتي ألباني غوبايا روكو نوزة كتاكتاه لني مناكي باستانا كوبيتي ساني فوشتنوهورا تونن ميلين الليري باتيكا إعداتو إتاليا تأمينا كومرو ريشي سال سباتين كوني واتيها كواري إتيوبيو بيريني شولن ميلوني برايكانو إتيوبيو أدوو أوليرا لامي ميلوني براج الله فوشتين أولوني إتيوبيو lettote wote bala fiddin wotunni hayyotenna olanto gatesiratenni ninke rorre satno molati 2 million tagara bir bicha no yottabet asbut ya terrefno unterf begenzebum nya beltanachual ndegala bezediem nya beltanachual endeza hono tornet walleka italianochim 1999 wotadroch mirkonyoch weda hagaracho temelosulacho ኢትዮጵያኖችን በድል አድራጊነት ሀገራቸውንም አፍሪካውንም አኩሩ ኢጣሊው አድዋ ለንዳና ሰተገ ኢትዮጵያ ሆራተ ወናልትኖታ አዲያዲ ጣገለልሽል ተነራኑ አውሮፓ ጁሊ ተናሰቱ ለማላያና ለማሮት ድሪኒ ጀርመንተ በርሊኒ ቁጭምራ አፍሪካ ቅርጭራ ተፎልቲኖ ሶንጎራ ኢጣሊያ ሆቀችኖን ኢትዮጵያው ወለ አፍሪኩ ኮፖዋ ገደ ሞሄሽያ ሆጋሰን ዋጁሉ አፍሪካ ሄገሪና ካደጋሽራቴ ኖን ሳሄጦ አለሽታኖ ገደ አስቲኖ ቀለተ አያናት አዱ ቀለተ አያን ሽንፈቱም የመላው አውሮፓ ሽንፈት ነው ድሉም የመላው ጥቁር ህዝብ ድል
በአድዋ ምክንያት ብዙ ጥቁሮች ተነቃቅተዋል። የጥቁሮች ህዝቦች አንድነት የጠነከረ ሄዷል። ፓን አፍሪካኒዝም የምትለው ኋላ ወደ አፍሪካ ህብረት ወደ አንድነት ድርጅት ያመጣው ፓን አፍሪካን ሙቭመንት የተነቃቃውና ጥቁሮችን ለነጻነታቸው ለመብታቸው እንዲታገሉ ያደረጋቸው አድዋ ነው። አድዋ ቀለ ፓን አፍሪካ ፓን አፍሪካኒዝም ተሚል ሞራካካይ ሲኖት ኢትዮጵያ ሆኖ ወላጶተ ሱሙዳስ ድኖት አውሮፓ ሆኖ ኢጣሊው ለዶት ቆልን ሳይቀም ነው አነት ምልክት ቆጥዋታል። እንደ ነጻነት አርማ እንደ አርአያ እንደ ሞዴል አሁን ብዙ ቦታ ከዛ የተነሳ ኢትዮጵያኒዝም የሚል እንደ ሃይማኖትም ወይንም ኢትዮጵያን ቸርች ይያሉ እንደ ሃይማኖት ሁሉ የሚከተሉ ጥቆች አሉ። አውሮፓዎቹም ጣሊያኖች ሲሸነፉ አብረው ነው ቅስማቸው የተሰበረው። ምክንያቱም በዓለም ታሪክ ውስጥ ለመጀመሪያ ጊዜ ነው አንድ ጥቁር ህዝብ የነጭን ሰራዊት ድል የነሳ። እስካዶ ጦርነት ድረስ ነጮች ለጥቁር የነበራቸው አመለካከት የተዛባ ነው። አድዋ ኦሊጌሻ ዋጁሉ ኮሊዳላ አኑላኦ ዳፒኖ ተንካ ሀተላኦ ታሽቴና ኮሊዱ ማሳጋኖ ለዶ ሱመኛ ማላትሳ ተኬሻ ኢምባስዋ ፋናተ ባላሃናፊን በኩልነት መደራደር የጀመሩ ከጥቁር መሪዎች ጋር ካድዋ በኋላ እንደገና አመለካከታቸውንም እንዲፈትሹ አድርጓቸዋል። ለጥቁር የነበራቸውን አመለካከት ኤምባሲ የከፈቱት ምኒልክ ጋ ነው፣ አዲስ አበባ ላይ ነው። የትም አፍሪካ ሀገር አይደለም። የሰው ልጅ ተንራ ኢትዮጵያ ጋሽነው ምኒልክ ላንኪው ላላው ማጭሽቴ ወራኤሉ ቲንቲኑ አካካንከ ኢጣሊው ኦላንቶ አና ጃዋቀለ ማሬክሲስኖተ ጎባን አውሮፓ ኢምፔሪያሊዝምና ዋጁሉ ሮሪማና ደንደ ሚቻዴብኖ ቀለት አዱቀለራ ኢትዮጵያ ቃንሶት ካካኦ ባሬንደ ጎባንሰ ወላጶራ ካካላማተ ቂጣዋንሰ አዱቀለራ ጃቪቲ ካይማቲነኖ አጥናንኒ ሀተያነራ ያንቻ ኦኑዱን ያቆደዳይኖ ኢጣሊያ ያንቻ ኦሉዱን ያፊኖኪ ኢካዶ ቃጀልሻ ፊኖኪና ቆቴሱ ቆቴሱን ፍላንቲኖ ኦላንቶ ጋምባይቴ ኢትዮጵያውን ትቀላሰ ዋጁሉ አናይልሽኖ ጋዳዶ ቱቹ ጋረኒ ላናኒ ባዶው ጦርነት ጊዜ ግን ያኔ የሚኒሊክ ጦር በሲዳማ ላይ ይሄ ነው የሚባል ኮንትሮል አልነበረው እና ከዛ አንጻር የሲዳማ ህዝብ አልተነገረላቸውም አልተወራቸውም እንጂ ብዙ ጀግኖች ተፈጥረዋል። ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር ኢትዮጵያ ኢጣሊው ከዳተ ዳየያና አልባኒ ጋሽትኖቲ ቱርከኖ ሲዳሙ ዳጋለቶ አስቲኖ ሻሮ ተነግቶ ቃጋተ ዳንቲናኒ ቶናሌልኪ ሳኒራ አውሮፓ ኤዥያና ሳኤና ነው አልየና ሶጃቲ አፍሪካ ማደጋሽትኖቲ ኦቶማይኒ ኢምፓየር ወይ ቱርከተ ሪፐብሊክ ቶናሴቱ ለማላያና ሌውኒ በርሊኒ በያችኒ ኩኒ አልባኒ ማደከሽትኖዋ ምጽዋ ሆጋሰኒ ኢትዮጵያውኒ ጢዋን ትሮኑ ጋናሌ ሃሮንሲቴ ሎግቱ ፎንች ቀርቀርቱራ ዳከ ጋሻቴ ወናልቲኖ ዳከ ሌሊሻኖ ሲዳሙ አንዋና እጨቶ ተነ ጎባን ዳይኖ ዲና ዋጆ ኤፍቲደ ግዋቴኒ ሆንሷ ጋኒ ከተንሳኒ ሚትዋሽ ኦሊኒ ዳይኖዋ ዊሮ ይጋኖ ገደና ኩኡቡሹ ግድራ ይጋኖ ገደ አስቲኖ ዳገኖ ኩላኒ ቱርኮችን ለግብጾች ምጽዋል ቀቁላቸው ብሎ በ1875 ዓመተ ምህረት ለግብጾች ምጽዋን እንዲይዙ ከቱርኮች እጅ እንዲላቀቅ ያደረጉት እንግሊዞች ናቸው። ከዛ ለቀው ሲወጡ ግን እንትኖቹ ግብጾቹ ደግሞ ለቱርኮቹ በማዘንም ይው በማነጋገር በታችኛው ምድር አርጋችሁ ለምን አትሞክሩም? ይሄ ሀገር እኮ በጣም ሰፊና ለምለም ነው። በተለይ የሚሸጥ ባሪያ ወርቅ ዞን ጥርስም ይመጣው ከደቡብ ነው። በታች በኩል ደቡብ አትገቡም ወይ ስለተባሉ
بسوماليا بكل قبتو يقلنا لين ونز تقتلو سيدا ما مدر بدولو قبتو يا أسراس مت متو سبا سدستا متمر كادوات ورنت تنا أنتو تنو مارو تدريني مسوفا يمني سواكيني ندومو باريك أجوا بالا مدني إتوبيانو حتو نمدينو ننكوانو لاستاهو أكسومت فتاقاري حتو نو غتنو كاركارتورا مسلمت غشوتي هوندا غالتانينو يانا إكاسيني مافوزي او ياناتنا كوري او بالا تركيا مدينوك حتو هيتنا تنا هون سكيساني را أوروبو كادو هلا لتانا تركيا لوكا هو غاني داقينو يانا را إنجليزي تركيا مسوفا غبسة تاقورن سايته تنا ستو لاملاينا أنتو مارو تديري را مسوفا غبسة لتوغة دنساني إنجليزي تركيا إيلا جيني وطنال تيني قبا هلا لدونا شاكادوت رورين كان هراني بروجي چولكانا دانيو هنكوا أفيدنا هنا حق ديتينا سوماليو بدوني غانال لغا هرون سيته سيدامو قبا إنو كوننا تنا ستو لاملاينا ليو مارو تديري را أدوولي را تنا لامو تديري را ألبانيت إتوبيو موتي ما تنة ديافين متى تركته شالكو أولانتو إيه بوريتا وايو لوجيتو فونشي كاركار تورا غداو متى هونسي أغانا فولتان كيشتو تي مانا دادلو سوء منا ساويسانا فوتا سيدامو غبات غير رغم باية مالي كوريك إيلا تنينك جيتو كتنونا يه تونا انتكو مجيتو غمبا سيته هاشا أولانتين دراتشي تينا كو أوري دا جينو راقا هيجيت أوكين براچو يغن نالين أغتا جا تكتلو ماملة تشالو بوحالا የሚያስደንቀው ነገር የወጣቶቹ ጀቶቹ ብዙ ተመንጃ ሰብስበው አግኝተው ነበር ያ ተመንጃ ባፉ አንድ ጎርሶ ባፉ ሚተኩስ ነው ስለዚህ ለሽማግሌዎቹ አቀረቡላቸው ሲያቀርቡላቸው ሽማግሌዎቹ አጠገባችን አታድርሱ ይሄ ፈልፈላ የሰይጣን ስራ ነው ስለዚህ ትልቁ ጥልቀት ያለው ቦሪተን ማነው ሎጊታውስ መጨመር አለበት የሰይጣን ንብረት ነው ተብሎ ያ ሁሉ ተመንጃ ዛውስ ተጨመረ ዛሬ ለታሪክ መታሰቢያነት እንኳን ሊፈለግ ቢታሰብ ቦታው አቅጣጫውም ሳይገኝ ቀረና እነዛ ተመንጃዎች አይነታቸው ምን አይነት እንደሆነ ሳናቀው ቀረን እንዲያርገው ግን የሲዳማ ጀግናዎች የቱርክን ሰራዊት ድራሹን አጥፍተው በገናሌ በኩል በሶማሊያ ካገር እንዲወጣ አድርገውታል በክብር ተጠርቶ በክብር ይሄዳል ሰው ሊኖ ساومو ايطاليو ادواو شولاريو شوليكي دريغدنساني حتى البيكو ماكو لاتي تونانسو لمينا ستتي لامفارو يانو علينا ودي دوني خوراتي ويرو باغادوكو جاواكي تاوا سينو داينو تاليو علينا سينوليني هايلي سيلاسي موتيما لامالوغاني غدنساني كيلانتينو تاكوليرونو مريري توبيا ماتينو ايطاليو وولك عليدو تاداتي ودي دوني هانا فنوتي انتونيو غرازياني نيما سغانتانو اولانتو ديرون ناساسي اغانا ميلو ميكي كوخو لتنوتي سيدامونا قوتي سو باريد دانو اي كانسا تاقلي لشانو ايطاليانوش كدولو وغيا تاسا سايا سمنت كجمرو تانستو نيجيلي بوروناس كي قبوت درس 40 كيلوغرام بومب تلوال كارباشي وست 7000 كيلوغرام بومب يطالوت ودادار يتبالو دولو اكبابي ያለ አንድ ትንሽ ቦታ ላይ ነው መንደር ላይ ነው ምክንያቱም የኢትዮጵያ ሰራዊት ተሰልፎ የነበረው በመጨረሻ እዛ መስመር ላይ ነው ያ ሰራዊት ደግሞ ጀግና መሆኑን አስመስክሯል ዶሎ ودادار በቆሎማዮ አሚኖ ኢጣሊው ተና ሆንሰ ለሜና ሰተተ ሰዳሱ አጋነራ ዶሎ ኦላፋንተ ነገለ ቦራና አገሻ ሾሎ ኩመ ኪሎግራም ቦምባ ቱግን ኩነ ግዶኒ ለማላ ኩመ ኪሎግራም ቦምቢ ቦምባ ቱግነሁ ዋዳዳራይናዋት ኩርካቱን ኢትዮጵያ ኦላንቶ ባላ ጋምባተኖ ባያቹ ከሲኒት ሀተ ያነረ ናፍጠኙ ላላሚኒ ቶኑ ኩሚ ቆድትኖክሪ ዋጆድ ድኖሪ በቅትኑ ኩሪኡን ሮሩ ሲዳሞ ኦሶት ቶነ ኩመ ኦላንቶ ቆለ ራስ ደስታ ባሩዱ ምንን ያድኖታ ሀቶኖ ሚተኩመ ኦላንቶ ቆልተ ቀኛሽ በዛብስ ለሽሁኒ ቃጄሊነሁ ክብሩ ዘባኙ ኦላንቶት ዳግኖት ኩሪ ዳጋነ ወይተ ዶሎ ሲዳሞ እጀቶ ለዶ አደ ጣገሎስ እዱት ነዛይ ሲዳማ ልጆች ናቸው 10 ሺ ወታደር ደሞ ራስ ደስታ ባሩዱ ቤት ከሚባለው የወሰዱት ወታደር ነበር አንዲ ሽወታደር ደሞ ቀኛዝማች በዛብ ስለሺ
የሰለጠነ የክብር ዘበኛ ጦር ነው ወደዛ ይዘመተው እነዚህ ውስጥ ሲመጡ ዶሎ ላይ ሰዎች ተገኙ በተለይ ኢጣሊያኖችም ጭምር ምስክርነት የሰጡት ግራዝማች ዮተራቦለ ግራዝማች መንግስቱ ሐመሶ ግራዝማች ወና ሃንካርሶ ባላምብራስ አበበ ቡሎ ፊሳ ፊቾ ናንካሞ ናሬ ወራሳ ዱካሌ እና አሊቶ ሐዋ ነው የነዚህ ዘጠኝ ሰዎች ታሪክ በከፍተኛ አንጸባራቂ ድል የተጻፈ ነው የተሰጠኝዎት ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት ኢጣሊዮ ቶናውንሱ ለሚና ሰተቴኒ ሳጂነሳሱ ማሮተ ድርጌሻ ኦንተ ዲራራጋሻኑታ ባላጤ መሳሊኑ ዳጋስራዬ ካካላሚኑና መሳሎተ ብርጥች አሊቶ ሄዋኑ ዳገኖ እጀቶ ተጣገግቶ ጃቪዲ ባይቺ ኖት አቴያነራ ኢትዮጵያ ደረኒ አብሬ ጴጥሮስ ዳገና አሊቶ ሄዋኑ ዳገ ላበየመ ታክትሮኑ ታሎ ማጭሻማና እገና ምሻ ሆጋ ሰካይኒ ማራርስታኑ በሰሜን በኩል ሰባተኛው ወረራ ተከትሎ መስከረም 22 ቀን የተነሳው ውጊያ ይዞ ሲመጣ ኢጣሊያ መንግስት ብዙ አቡነ ጴጥሮስ የተባሉት የተዋህዶ ኦርቶዶክስ ቤተክርስቲያን ጳጳስ ከሰላሌና ወሎ ጳጳስ ስለነበሩ በማጮ ጦርነት ተገኝተው ሰራዊቱን ያደራጁ ያደፋፈሩ አዋቅቷል ሲመለሱ ግን ከደጃቻ በራካሳ ጋር ፍቼ ቀርተው ነበር ደጃቻ በራካሳ ደግሞ ሐምሌ 21 ቀን 1928 ዓ.ም ወደ